ቁጭ በይ እኔ መቤት አለን አለን ይንኮሻኮሻል አልተሰመኝም ሄሎ ሰማሻል ኦኬ ቴንክ ዩ ሄሎ አቤት ደህና ያ ቴንክ ዩ እንትን ነበረ ከኢንዱራንስ በርበሬ ጥሬ በርበሬ እያስመጣን ነው ያልተወቀጠና ኢትዮጵያ ውስጥ መቼም ታውቂያለሽ ተወዷል በገፍ ነው የምናስገባው አሁን መጋዘናችን ውስጥ ወደ 38 ፈረሱላ በርበሬ አለ ይሄንን ያ እንትን ብለን በጅምላም ሆነ በችርቻሩን ለማከፋፈል አስበናል እና እንዴት ነው የተፈጨው ውድ ይሆናል እና ሄሎ ይንጫጫሉ ሰዎች ዝም በል ያ ኦልሬዲ ካስተመር ነው ይንጫጫው አይ ነው ዝም በሉ በያቸው ያ ይሰማል ማለት ነው አዎ ይሰማኛል እና በችርቻሩ ከሆነ ይወደድባቸዋል የተፈጨው እና በጥሬ አስመጥተን ፍሪ ሙቀጫ አብረን እንሰጣችሁና እየወቀጣችሁ ጥሩ ትርፍ አለው ይሄንንም ብዙ የአበሻ ሬስቶራንት በዲሲም በካሊፎርኒያም ያሉት አትራፊነቱን አውቀው ብዙ ያስመጣን ነው ወደፊትም ይሄን ነገር በመላው ዓለም ለማሰራጨት ነው የምንፈልገው ኦኬ ማናጀሩን ብታናግረው ጥሩ ነው ስልክ ቁጥር እንድትሰውልኝና አዎ ኦኬ በቃ ስልክ ቁጥሬን ልስጥሽ extension listesh okay 1 2 3 4 5 እስከ 9 ድረስ 1 2 3 4 5 6 7 8 9 yeah easy no right ለማስተዋወስም ቀላል አይ ነው እስ እንትን አንይዋለሁ እና የኔ ኦፊስ ደግሞ የሚያስተላልፍሽ press 1 ታረጊና press 1 for english press 1 for spanish ይላል እና press 1 ታረጊና 9 በርበር እዚህ ጋር በርበር ነው ይቅርታ ኦኬ ሶሪ ነፍሴ ይቅርታ ኦኬ ያ የሆነውን ያስፈጫችሁ ነው እንዴ አይ እዚህ መጋዘን ውስጥ ነው ያለሁት ሊስት ያያ ያ ከ ገብሩ ገብሩ ያ ገብሩ ያ ቴክሳስ ያ ቴክሳስ እና የኔ ኤክስቴንሽን ፕሬስ 1 ቲና እንግሊሽ ከ9 እስከ 1 9 8 7 6 5 አርግሽ እስከ 1 ቴንክ ዩ ደውሉልኝ ኦኬ አይ ፒክ ኢት አፕ አይ ባይ ሃ ሃ